ለእግዚአብሔር አገልግሎት የሚያቀርብ
አገልግሎት የሚያቀርብ የሚመስልበት ጊዜ ይመጣል። አየህ መግደል እንደ አንድ መስዋዕትነት ይቆጠራል። ሰውን ማጥፋት፣ ሰውን መበደል፣ ሰውን ማክሰር፣ ሰውን መግደል እግዚአብሔርን የጠቀመ የሚመስልበት ጊዜ ይመጣል። ይሄ አይሴስ የሚባል በሌላ አካባቢ ያለውን ታውቃለህ? ሰው የሚያንደው ማለት አሁን እሱ ቢጠየቅ እዛ አካባቢ ያለው መንፈሱ ብናስብ እሱ ለራሱ ትልቅ ስራ እየሰራ ነው። አሁን ለምደነዋል፣ ብዙ ሰው ለምዶታል። ከፋን ታውቋል፣ ምቀኝነት፣ ቂም፣ በቀል፣ አድማ፣ እነዚህ አሁን ከቤተክርስቲያን አገልግሎት እንዳያተው ሰው የሲሰራ ለቤተክርስቲያን ብዬ ግንባር ነው ብለው ስም ሰምታቸር ብዬ ማህበራዊ ሚዲያ ላይ ሰው ለሃይማኖት ብለው ግንባር ይቀጠሉ እንዲህ ያለ ሃይማኖት ይሳለ ለቤተክርስቲያን ብዬ ነው አ ፍጫ ፍጮ መጣሁ ይላል። ለምን ብለው ይባል ለቤተክርስቲያን ብዬ መሳሪያውን ያዘገጃል ይባላል። አገር መሳሪያውን እየቀባባ ምን ሆነ ትለዋለች ሚስት። አቶ ገሌ ዛሬ ይገለዋል፣ በቃ ዛሬ የመጨረሻ እዚ ያለ ቦታና ጠብቄ መግደ ያረባክ ብትለ በፍጹ አይቻልም። ቀኑ ረቡዕ ነው፣ ባይሆን ቁርስን ብላኝ እያለች አይ ጾም ነው። የብዙዎቻችን ክርስትና ነው ሰው ለመግደል የሚሄደው ግን ይጾማል። እና እንደዚህ መልቶ ያኛውን ቢጾም መግደሉ ቢጾም የተሻለ ነው። ብዙ ሰው እንደ ያገለገለ ይመስለዋል ሲበድል። እዚህ ላይ በቃ ሰውን መግደል ለእግዚአብሔር መስዋዕት ያቀረበ ይመስላቸዋል። መንገድ ላይ ወጣቱ እንዲያርጉት እኮ ለአንድ ነገር ነው የሚያደርጉት። ሰው መግደል ሃይማኖት ይሆናል፣ ሰው ማጥቃት ሃይማኖት ይሆናል፣ ሰውን ማስቀየም ሃይማኖት ይሆናል። የዘመኑ ፍጻሜ እታይ ድረስ አድርጎ ተራወጡ ለእግዚአብሔር አድርጎት የሚያቀር ይመስልበት ጊዜ ይመጣል። ይህን የሚያደርጉባት አብን እኔ ሰለማ ያውቁ ነው። ይሄንን የሚያደርጉ ሰው እግዚአብሔርን ያውቁት። ቢያውቁ ኖሮማ እሱ እንደዚህ ነው የሚያደርግ። መድኃኒዓለም ክርስቶስ እኛ በድለነዋል አይደል? ገረፈ፣ እኛን ገረፈ ወይስ እሱ ተገረፈ? እሱ ነው የተገረፈ። የበደለው እኛ፣ የተገረፈው እሱ፣ ያቀረው እኛ፣ የተሰቀለው እሱ፣ የተራረሱ የተጠማሱ በለመሰሱ ነፃ ደዌ በጦር ህማመ መከራችንን ስቃያችንን ስደታችንን ተቀበለ። አስቀድ የእኛን ስደት ስለሚያቅ ስደታችንን ማረፉ አስቀድ። ግን ያጠፋው ሰው አይደለም የተገባ መገረፍ የነበረብን እኛ ነን፣ መሰቀል የነበረብን እኛ ነን። ዋጋ ስለማናመጣ እሱ ተሰቀለ። ክርስትና ይሄ መቃሪዎስ እንደዚህ ያደረገ መቃሪዎስ ከሆነ ከማምላኩ የተባለው በዚህ ነው። መቃሪዎስ የሚባል አንድ ደግ ሰው በአካባቢ የሚኖርበት ቦታ አንድ ባለሀብት ነበረ እና የባለሀብቱ ልጅ ዝሙት ፈጽማ ጸነሰች። ከየት የጸነሽ ብላ ስትጠየቅ ከመቃሪዎስ ነው ብላ ተናገረች፣ ዋሸች። የሀብታሙ ሰውዬ ቤተሰቦች መቃሪዎስ እንደበደጉት ልጃችን እንደፍርሃል፣ ልጃችን ልጸንስ አድርገሃል፣ አንተ ነህ አለ። አዎ እኔ ነኝ ጥፋተኛው፣ እኔ ነኝ ግደሉ፣ ደብድባችሁ ግደሉ፣ እኔ ነኝ ዝሙት ፈጽሜ እንዲህ ያለ ያሰናከለ ሞት ይገባል። ለምን እንደዚህ ያደረገው? እውነት አደረገ፣ ግን ለምን እንደዚህ ያደረገው? የዛ የወንድሙን ይህንን ያደረገውን ሰው በደሉ የእሱን ሞት መቀበል ፈለገ። እሱን አይ አይደለም ያደረገው ሌላ ሰው ነው ብሎ ይጣራና ከታወቀ ያንን ልጅ ደበድቡትና ይገሉታል። ስለዚህ እኔን ገለው እሱን ይተውት፣ እኔን ደብድቡ፣ ግደሉ። የእሱን ሞት፣ የእሱን መደብደብ፣ የእሱን መሰቀል መቃሪዎስ ሊቀበልለት ፈለገ። ግን በዚህ ዘመን ይገለበጣል። ሰው ወንድሙን ማዳን ሳይሆን ወንድሙን መግደል፣ ወንድሙን በደሉ ጥፋቱ መሸፈን ሳይሆን ማጋለጥ ይሆናል። በዛ ዘመን ይሄ ጥፋት ይመጣባቸው ተጠቀሙ። ስለዚህ እሱ ተደበደበ፣ መቃሪው ተሰቃየ። መጨረሻ ላይ ልጅቷ መውለጇ ሳስደስ መውለድ ላቃት። እምቢ አለ ምጡ አልወለድና ቢባል ቢባል ልትሞት ሆነ። መንፈስ ቅዱስ አንደበቷን ከፍቶ አልነበረ የቅዱሳኑ ቅዱስናቸውን በደንብ ይፈልጋል። ከእግዚአብሔር ጋር የሚኖሩ ሰዎች እግዚአብሔር ደግሞ ከእነሱ ጋር ይኖራል። ምንድን ነው ነገሩ ሲባል የለም የለም፣ መቃሪዎስ አይደለም ይህንን ያደረገው፣ ዋሽቼ ነው። እኔ ንጹህ ደም የደበደባችሁት፣ ምንም ኃጢአት የሌለው ሰው የደበደብ ነው። ልክ ይህን ስትናገር ጽንሱ ተወለደ። ህዝቡ ተሰብስቦ መቃሪዎስን ይቅርታ ልንጠይቅ ብሎ ሲሄድ መቃሪዎስ አዘነ። ከበድ መጀመሪያ ተደስቶ ነበር ሲደበድቡት፣ አሁን ግን አዘነ።
በጣሪያው ምናንተ ይህን ክብሬን ባትገልጥብኝ ብሎ አዝኖ ወደ ጫካ በነነ። መጥተው እንዳያገኙት ቅዱስና እንዳይገለጥበት ይህ ነው ቅዱስና ሃይማኖት። ይሄ ምን ነው እንደ የተማረ በዚህ ህይወት ውስጥ ስትኖሩ ሰዎች ቤተክርስቲያንን ያገለገሉ የመሰላቸው ክፋት ይሰራሉ በዛን ዘመን። አሁን በዚህ በውጭ ዓለም ግን የቤተክርስቲያን ትርምስ ነው የምናየው። ትርምስ ሲገናደ በየሩጭ ቁና ያለው በየርቀ በእስልምና አይደለም በሌሎቹ ቤተ መጻሕፍት በዚህ በኦርቶዶክስ ተዋህዶ ላይ ተደራሳ ይበዛባ በየትኛው በተለይ በአሜሪካ በአውሮፓ ባላ ቦታ በየቦታ ያገለገሉ ይመስላቸዋል። ይሄ በማለት ቤተክርስቲያን ሲተረማመስ ጥሩ ያለው ይመስላቸዋል። እዛ አሜሪካ ተራባ ቅዱስ ባለማየታቸው አባ አንዳንድ ሚዲያ ተሰብስቦ ቅዱስ ሽማግሎ ሳይ ሲባቻ ቅዳሴ ዜጋ ይቀነስ ህዝቡ ግንባር ጊዜ ይሄ